የኢየሱስ የስሙ ኃይል እንዲ ያለውን ስም ቀብቶ በሶስቱ ዓለማት ውስጥ ባለ ስልጣን የሚያድርገው ጻፍ ቅዱስ በፊልጵስዩስ 2 ላይ በላይ በሰማይ ታች በምድር ከምድር በታች ብሎ በሶስቱም ዓለማት ውስጥ በስልጣን የገለጠውና የሾመው የተቀባ የከበረ ስም ሌላ አናውቀው ሚቀጠል ሳይኖር ስሙ በራሱ ሙሉ የሆነ ከሰማይ የመጣ በቅድስት ድንግል ማርያም ጆሮ ውስጥ የገባ በገብርኤል የተበሰረ ከላይ መጥቶ የተሾመ የተነገረለት አንድ ስም አለ። ስሙ ባለም ሁሉ ይታወቅ። አንድ ሰው ጮሆ ኢየሱስ ይበል ባካችሁ። ካፕታሞች አሉ ዛሬም የሚነገሩ አሁን ለምሳሌ ማልቲ ቢሊየነር የተባለው ቢል ጌት የሚባል ሰው አለ። ይህ ስሙ በራሱ ሀብቱን ሊገልጽ ይችላል እንጂ ቢል ጌት በሚል ስም አጋንንት አይወጣም። ምንም አንቀጥቅጥ ሀብት ቢኖረው ምንም አይነት አቅም ቢኖረው በቢል ጌት ስም ብትሉት ሰይጣን ብላሱ ነው የሚያወጣው። ቅድስት ድንግል ማርያም እናቱን እንደሆነች እግዚአብሔር ሰውን ለማዳን ወደዚህ ምድር የመጣበት መንገድ እንደሆነች ይናገራል። ስለዚህ በማርያም ስም ብትሉ አጋንንት አሁንም አይወጣም። ለምን ብትሉ ለሁሉ በሚታየው በማይታየው በሰማያት በምድር ከምድር በታች ያለው ሁሉ እንዲንበረከኩ በፊልጵስዩስ ምዕራፍ 2 ቁጥር 10 እና 11 የተነገረለት የተቀባው ስም የናዝሬቱ ኢየሱስ ብቻ ይባላል። ያየነውን የሰማነውን የቀመስነውን የዳሰስነውን እውነት እንነግራቸዋለን። አሜን የሚል ሰው ብድግ ብሎ አሜን ይበል። የመላእክ ኃይለኛ መልአክ ነው። የዘጋው ይዘጋል፣ የተናገረው ይሆናል። ነገር ግን በመልአኩ ገብርኤል ስም ብትሉት አጋንንቱ አሁንም አይወጣም። ለምን ቢባል ይሄ የወንጌል ቃል፣ ይሄ የእግዚአብሔር ቃል፣ ይሄ ቅዱስ መልአክ ስሙ ተቀብቶ አጋንንት ማውጫ ይሆናል ብሎ አልነገረንም። ስለዚህ ባጭሩ አያወጣም ማለት ነው። መጽሐፍ ቅዱስ ላይ ከመወለዱ ጀምሮ ሽባ የነበረ ለአርባ ምናምን ዓመት ሽባ የነበረ ሰው ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ አግኝተውት በናዝሬቱ ጌታ በኢየሱስ ስም ተነስና ተመላለስ አሉት። ውርጭምጭማቱን ጸና፣ ወደ መቅደስም ገባ ይላል። በማን ስም? በናዝሬቱ ጌታ በኢየሱስ ክርስቶስ ስም። የሰሙ ሰዎች ይህንን መዳን ያረጋገጡ ሰዎች ጥፍር አድርገው ይህንን ኃይል ይህንን ታምራት በማን ስም በምን ኃይል አደረጋችሁ ብለው ውጥር አድርገው ሲጠይቋቸው አልደበቁ፣ ተናገሩ። እንዲህ አሉ፣ እናንተ በሰቀላችሁ በናዝሬቱ ጌታ በኢየሱስ ስም ይህ ደህና ሆነ፣ ተፈታ። አሜን። ታዋቂ የሆነው ሚካኤልን ስሙን ተጠቅማችሁ በሚካኤል ስም አዛሃለሁ ውጣ ብትሉት ኖ ኖ ኖ ኖ ኖ አልተሰጠምና አልታዘዝም ይላል። ለምን? ሚካኤል መልአክ ነው፣ ስሙ የተቀባ ግን አይደለም። ስሙ ለሹመትም ለቅባትም የተነገረለት ኢየሱስ ክርስቶስ ብቻ ነው። ከተማ ያስቸገረ፣ መንደር ያስቸገረ፣ ቤት ያስቸገረ፣ አካባቢ ያስቸገረ፣ እዚህ ስናገር በኢትዮጵያ ከተሞች ላይ እየተሽከረከረ የሚሰራ የእግዚአብሔር ሰይፍ ይገለጣል። ያ ሰይፍ በኢየሱስ ስም ብቻ የሚሰራ ነው። ሟርተኛ መጽሐፍ ቅዱስ ሐዋርያ ሥራ ምዕራፍ 16 ቁጥር 16 ላይ እንደዚህ ይላል፣ ወደ ጸሎትም ስፍራም ስንሄድ አለ ጳውሎስ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ ነበረች። እሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ቁጥር 18 ይህንንም እጅግ ቅን አደረገኝ። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንዲወጣ በኢየሱስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። የወንጌሉን መጽሐፍ ከመጀመሪያው ድረስ ስናየው የተቀባውን ኢየሱስን ደግሞ ደጋግሞ ይነግረናል። በዚህ ስም ብቻ አጋንንት እንዲታዘዝ ሰማይ ወስኗልና ዛሬ በናዝሬቱ ጌታ በኢየሱስ ስም ከብዙዎቻችሁ ላይ አጋንንቶችን አስወጣቸዋል። በኢየሱስ ስም ቃል አወጣለሁ፣ ኢየሱስ ክርስቶስ ያደርገዋል። እኔ የተቀባሁት እኔ የተላኩት እግዚአብሔር አምላክ ሕዝብን ሁሉ አገለግል ዘንድ ወደዚህ ምድር ያመጣኝ የተወለድኩት በዚህ ስም ብቻ አገለግል ዘንድ ነው። በናዝሬቱ ጌታ በኢየሱስ ስም ማንኛውንም አጋንንት ሰብራለሁ።
በናዝሬቱ ጌታ በኢየሱስም ማንኛውንም በሽታ እነቅላለሁ። በናዝሬቱ ጌታ በኢየሱስም ማንኛውንም የተዘጋ ደጅ እከፍታለሁ። አንድ ሰው ብድግ ብሎ አሜን ይበል። ኢየሱስ የተቀባ ስም ነው። ኢየሱስ የተላከ ስም ነው። ኢየሱስ ከሰማይ መጣ ስም ነው። ኢየሱስ የተባረከ ስም ነው። ኢየሱስ ሰማይ የሾመ ስም ነው። ኢየሱስ ሰማይ የሆነለት ስም ነው። እስቲ አንድ ሰው ጮሆ ዛሬ ይበል፣ በኢየሱስ ስም ተፈትቼ ከዚህ ሄዳለሁ። አለቀ። ከዚህ በኋላ ስለ ልጁ እንዲከብር ወደ አብ በስሜ ጸልያለሁ። በስሜ የምትጸልዩትን ሁሉ ያደርገዋል። ስለዚህ ስትጸልዩ በኢየሱስ ክርስቶስ ስም ብቻ ጸልዩ። እንት ያላልኩም እንትን የሚባል ሃይማኖት አላልኩም፣ ብቻ የናዝሬቱን ኢየሱስን በጽድቅና በእውነት የሚጠራበት ቦታ የትም ይሁን የት፣ ውጭም ውስጥም አጋንንቱ ይወጣል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።